ህወሀት ለሶስተኛ ጊዜ ጦርነት በመክፈቱ ምክንያት በወልዲያ ከተማ ተፈጥሮ የነበረው አለመረጋጋት መርገቡን አስተዳደሩ አስታወቀ በህዝብ እንደራሴዎች ምክር ቤት በሽብርተኛ ድርጅትነት የተፈረጀው ህወሀት ለሶስተኛ ጊዜ ጦርነት በመክፈቱ ሳቢያ ሰሞኑ በወልዲያ ከተማ የተከሰተው አለመረጋጋት ረግቦ መደበኛ እንቅስቃሴዎች መቀጠላቸውን አስተዳደሩ አስታውቋል በከተማ የሚገኙ መሰረተ ልማቶችና ባንኮችን ጨምሮ አገልግሎቶች መስጠት መቻላቸውን ገልጿል አሸባሪ ስል የጠራው ህወሀት በህዝብ ስም ወደ ትግራይ የሚገባውን እህል ሀብተኞች ህዝብ ቀምቶ ለታጣቂዎች ብቻ እንደሚያቀርብ በሰሞኑ በሰራዊቱ ላይ በተከፈተው የጦርነት ጥቃት ምሽግ ውስጥ ያገኘኋቸው ማስረጃዎች ናቸው ያለው ደግሞ የሀገር መከላከያ ሰራዊት ነው ፍቃዱ በላይ በህዝብ እንዳራሴዎች ምክር ቤት በሽብርተኛ ድርጅነ የተፈረጀው ህወት ለሶስተኛ ጊዜ ከፍቶታል በተባለ ጦርነት ምክንያት ሰሞኑን በወልዲያ ከተማና አካባቢ ባሉ ቦታዎች የሚኖር ዜጎች በፍራቻ ና መገናኛ ዜዳዎች ሲሸበሩ እንደነበር ከተማ አስተዳደሩ አስታውሷል ነሐሴ 7 ቀን 2014 ዓም የወልዲያ ከተማ በማኅበራዊ ትስስር ገጹ ላይ ባወጣው መግለጫ የወልዲያ ከተማ ከዚህ በፊት ነበረበት ወደ ሰላማ መመለሱን አስታውቀዋል በከተማው የሚገኙ መሰረተ ልማቶችና ባንኮችን ጨምሮ አገልግሎት መስጠት መቻላቸውን አስታውቀዋል የከተማውና የአካባቢ ነዋሪዎችም ህዋትን ለመከላከል ከሀገር መከላከያ ሰራዊትና ከክልሉ ልዩ አይል ጎን እንደቆሙና የተለያየ መገልገያ ቁሳቁሶች ድጋፍ እያደረጉ እንደሆንም ጠቅሰዋል በተመሳሳይም የዋግመራ ረስ አስተዳድር ዞን ደጀን ደጀንስሌ የጠራውን የአካባቢ ማህበረሰብ ለሀገር መከላከያ ሰራዊትና ለክልሉ ያይልም የምግብ ፍጆታ ድጋፍ እያደረገ መሆኑን አስታውቀዋል የክልሉ ህዝብ አካባቢውን ከሰርገ ጎቦች በመጠበቅና ለመከላከያ ሰራዊትና ሌሎች የጸጥታ ኃይሎች ድጋፍ በማድረግ የደጀንነቱ ሚና ሊወጣ ይገባል ሲል የአማራ ክልል የመንግስት ኮሚኒኬሽን ቢሮ አስታውቋል ህብረተሰቡ በግንባር የተሰለፉ የጸጥታ አካላትን በማበረታታትና የአካባቢን ሰላም ተደራጅቶ በመጠበቅ የሀገር አለኝታነቱን በተግባር ማሳየት ይኖርበታል ያሳሰበው ደግሞ የአማራ ክልል የመንግስት ኮሚኒኬሽን ቢሮ ነው ለህዝብ ትክክል ትክክለኛና እውነተኛ መረጃ የሚሰጡ ማህበራዊ ሚዲያዎች እንዳሉ ሁሉ አሰተኛ ወሬ በመንዛት ህዝቡን ከአካባቢ ለቆ እንዲሸሽ የሚያደርጉ ሀላፊነት የጎደላቸው ሚዲያዎች እንዳሉም የክልሉ ኮሚኒኬሽን ሀላፊ አቶ ግዛቸው ሙልነ ተናግረዋል በመሆኑም ህብረተሰቡ ይን አውቆ ለሀሰተኛ መረጃ ጆሮ ሳይሰጥ ስለ ጦርነቱ በመንግስት የሚገለጹ ትክክለኛ መረጃዎች ብቻ መጠቀም እንዳለበት ማስገንዝበዋል የወልቃ የተገደሰት ሱመር አስተዳደር በበኩሉ የአካባቢ ማህበረሰብ ጥንት ሆነም ዛሬ ለመከላከያሉ አስተማማኝ ደጀነቱ እንደቀጠለ ነው ብሏል ለዚህም ደግሞ የአካባቢ ማህበረሰብ ሰብ እና ከክልል ልዩ ኃይል ጋር በመሆን እስከ ጦር ድረስ በመዝመት ሆነ በተለያዩ ጉዳዮች ላይ ድጋ በማድረግ የማይተካሚ ነውን የተወጣነ ሲል የወልቃ የጠገደ ሰቲቱ ሁመር አስተዳደር አስታውቋል ሰላምና ደህንነት ለመጠበቅ እንዲሁም ከሰርጎ ጎቦች ለመከላከል ተለያዩ ጸጥታ ኃይሎች ጋር በመቀናጀት የአካባቢው ማህበረሰብ እየተንቀሳቀስ እንደሆነም የወልቃ የጠገደ ሰቲቱ ሁመር አስተዳደር አክሏል ህወት በዝ ወደ ትግራይ የሚገባውን ህል ከራብተኛ ህዝቡ ቀምቶ ለታጣቂዎች ብቻ እንደሚያቀርብ በሰሞኑ በሰራዊታችን ላይ በከፍተው የጦር ጥቃቶች ምሽጉ ተደርምሶ ተገልጧል ብሏል ኢትዮጵያን ለማፈራረስ በሙሉ አቁሙ ቆርጦ የተነሳ ያለውን የህወሀት ኃይል በወልቃየት ግንባር በከፈተው ማጥቃት ከፍተኛ ሰብአዊና ቆሳዊ ኪሳራ እንደደረሰበት የቡድኑ ምርኮኞች ዋቢ አድርጎ በመግለጫው ጠቅሷል በመግለጫው የፌዴር መከላከያ ሚኒስትር አብርሃም በላይ የመከላከያ ሰራዊት ባለፉት ዓመታት በተቋሙ በተሰሩ ባላቸው የሪፎርም ስራዎች በወለንተናዊ መልኩ የተሟላ ወታደራዊ ቁመና ላይ መድረሱን ገልጸዋል ሰራዊቱ በሶያል በአደረጃጀት ና በጥጥቅ የተሟላ ቁመና እንዲይዝ ከመደረጉም በላይ ኢትዮጵያን የሚመስል ሰራዊት መገንባት መቻሉን ጠቁመዋል የመከላከያ ሰራዊት በጠንካራ ዲሲፕሊን አክባሪነቱ ህዝባዊነቱና ጀግንነቱ አለም የመሰከርለት ሰራዊት በመሆን በተግባር የአገሩ ሉላዊነት ክብር በማስጠበቅ ያስመሰከረ መሆኑን ተናግረዋል ሚኒስትሩ በቀጣይም ሰራዊቱን የሚሰጡት ማንኛውም ግዳጆች በብቃት ለመወጣት በተሟላ ቁመና ላይ እንደሚገኝም አረጋግጠዋል የትግራይ ዲሞክራሲያዊ ፓርቲ መንግስት የሀገርንና የህዝብን ደህንነት ለማረጋገጥ የሚወስደውን እርምጃ እደግፋለሁ አለ ፓርቲው ለአሻም ባለሰባት ባለ ሰባት ነጥብ የአቋም መግለጫ ህወሀት ጀምሮታል ባለው ሶስተኛ ዙር ጦርነት የሚያወግዝና ለሚደርሰው ጥፋትም ተጠያቂው ድርጅቱ ነው ብሎ እንደሚያምን ገልጿል ኢትዮጵያ ህዝብም ከመንግስት ጎን እንዲሆን ሲል ጥሪውን አስተላልፏል ህወሀት የሐሰት ትርክቶችን በመፍጠር የትግራይን ህዝብ ከአጎራባች ህዝቦች ጋር ቅራኔ ውስጥ ከቷል ያለው መግለጫው የእብሪት ወታደራዊ ትርክቶችን በማሳየት የፌዴራሉ መንግስት የሰላም ጥሪን በመግፋት ጦርነትን ቀስቅሷል ሲልም ፓርቲው በመግለጫው ወቅሷል። ሷል ፓርቲው ጦርነት እንዲቆም የሚያስከትለውን ምልቂት በመጠቆም ሲያስጠነቅቅ መቆየቱን አንስቶ ህወሀት ግን የሰሜን ዝን በመውጋትና መሳሪያ በመታጠቅ ከመከላከያ ከአማራና ከመላው የሀገሪቱ ልዩ ሀይል ጋር ውጊያውን መቀጠሉን አንስቷል መንግስት የሰላም አማራጮችን ይዞ ቢቀርብም ህወሀት በበኩሉ የትግራይ ህዝብ በረሃብና በመድኃኒት እጦት ባለበት ወቅት ለሶስተኛ ዙር ጦርነት መነሳቱን ፓርቲው አብግዟል በዚህም የትግራይ ህዝብ ህወሀት ጦርነቱን እንዲያቆምና ሰላም ጥሪውን እንዲቀበል የእንቢታ ተጽዕኖ እንዲያደርግ ና ወጣቱን በተመቸው መንገድ አፎሙዙን ወደ ጨቋኞቹ ባላቸው የህወሀት አመራሮች እንዲያዞር ወይም በሰላም እጁን ለመከላከያ እንዲሰጥ ጥሪውን አቅርቧል